እንጀራችን አንቀይርም ነገር ግን ስም ብቻ ምን ያድርገን እስጥ ሌላ ነው ኤግዛምፕል ስታችሁ መጻፍ ተሳችሁ ውስጥ ያለው ተመልከቱ ጌታ ኢየሱስ ክርስቶስ በነበረበት ጊዜ ለምጻሞች ተፈውሳለን ነገር ግን ሁሉ በእስራኤል የነበሩ ለምጻም ተፈውሳለን ለምን ይልቁንስ ተመልከቱ ለዴ ነው ገጽላችሁ ከሌላ አገር እንግዲህ ተመልከቱ ከሲዶና የመጣችሁ ሴት ተቃጣዋላችሁ እንደዚህ አይነት ሴት በእስራኤል አገር ምን አላደረኩ አሪየሁም የተባለላ ሴት ተቃላችሁ ምን አይነት እምነት ነው እንዴው መጣ እባክህን እባክህን እንጂ እኔ አለ ጌታ ምን አይነት ፈጣና እንደፈጠራት እኔ ለውሻ ምን አላደረኩኝ ያው የነገራት አንቺ እስራኤል አይደለሽ ማለት ምንም ችግር የለም እስራኤል አለውን እኮ ውሾች እንኳን ምን ያደርጋሉ እንደዚህ አይነት እምነት ምን አላደረኩ አላየሁ ለምንድን ነው መላውት ስለፈለገሽ ነው ለምንድን ነው ማተር የሚያርጎ ቼንጅ የሚያርገች ልጅ መላውት በነበረችበት ሁኔታ ምን አልፈለገች መቀየር ይፈልጋለች ነው መቀየር ይፈልግ ከተለያየ ቦታ ይመጣ ነበር ነገር ግን የተመቸው እዛው ምን ያደርግ ነበር ቁጭ ነበር ጌታ ደግሞ ሲጠይቃቸው የነበረ ነገር ነበር አንድ አይነ ስውር መጣ ምን ላደርግል ትፈልጋለህ ነው ምን ላደርግል ትፈልጋለህ ወዲያውኑ የተናገረው ነገር አለ አይ ብዙ ሰዎች ግን ማየት አይፈልጉ ነበር በዛን ዘመን ለከራጭ ሁኔታ ለምን እንደማይፈልጉት አላችሁ እንጀራቸው ስለነበረ ከማየት ይልቅ ምን ይፈልጋሉ ስላማሪያ ስላማሪያ የተባለ ምን ያደረግላችሁ ነበር ያ ነገር ተመችቷችኋል ዛሬ ንገራችሁ ብዙ ሰዎች አንድ ሴትዮዋል ልጆቻቸው ተባርከዋል አንደኛው ውጭ ሀገር ነው አንደኛው ሐኪም ነው እሳቸው ግን በጣም የሚገርማችሁ ነገር ስሰማ ስለነሱ ስለሳቸው ሴትዮ ጥላት እኮ እንዴት አድርገው ይሰውን አገሩ እንደሚይዝ ሰይጣን ክፉ ነው እናንተ ሰዎች ተመችቷቸው እንጀራ ከሚበሉ ልክ ገና በቃ ልመና የሚባል ነገር ስለተጠናወጣቸው ሴትዮ ጥሩ ጥሩ እንጀራ እንኳን አይበሉ ትርፍራፊም ለማን ይበላሉ ለሳቸው ይበላሉ ነው ተመችቷቸዋል ያ ኑሮ አዲክት ሆኗል ለዛ ኑሮ መለወጥን አይፈልጉም እንጀራ ቢሽሽ ሆኖ ነገር ግን ልመና ተደብቆ ልመና ሄዳሉ ምን አይነት ችግር መለወጥ አይፈልግም አንዳንድ ሰው ደግሞ መለወጥ ማይፈልገው ለምን ታላችሁ ምቾት ስላለበት ነው ነው ምቾት ስላለበት ነው ይሄ ኮምፎርት ዞን ይባላል ኮምፎርት ዞኑን መልቀቅ አይፈልግም ነው አንዳንድ ነገሩ ላይ መጥፎ እንደሆነ ያውቃል ሞት እንዳለበት ያውቃል ችግር እንዳለበት ያውቃል ነገር ግን ያንን ቦታ መልቀቅ ነው ስሙት ነው ሞት ነው ሞት ነው ይሄ ተመችቶታል ይሄ ባህሪው ተመችቶታል ስለዚህ መለወጥ አይፈልግም ነገር ግን ንገራችሁ በዚህ ምድር ላይ ኮንስታንት ሆኖ የሚኖረው ለውጥ ነው። እስቲ አለማችን እንዴት እንደተለወጠ ተመልከቱ። ብዙ ነገር ይለወጣል አይደል? እኛ ካልተለወጥን useless። ስለዚህ በዚህ አመት ውስጥ እግዚአብሔር አምላክ ያንዳንዳችን ይለወጠን አሜን። ደሞ ከምድር ጀምሮ በመፈለግ ነው የሚጀምረው። ሁለተኛ ያመጣውት መልፍ ሁለተኛ ያመጣውት ምክንያት ልንገራችሁ። መለወጥ ማን ፈልገው? እኔ እንደዚህ ነኝ። በቃ እኔ እንደዚህ ነኝ። That's me after all. ታስሚን ይሄ ዲተርሚኒዝም የሚባል ሳይኮሎጂ ሰምታችኋላችሁ ዲተርሚኒዝም ይባል እያንዳንዱ ሰው ዲተርማይንድ ነው አልበቃ ብራም ከዚህ በኋላ መቀየር ምን አያደርግም አይችልም ከዚህ የተነሳ ነው ይሄ ቴምፐራመንት የሚባለው ነገር የመጣው ቴምፐራመንት የሚባል አራት ቴምፐራመንቶች አሉ እናንተ ወለ የተማራችሁ ሳንጊዩን ኮለሪክ ከዛ በኋላ ደግሞ ምን ፍራግማቲክ ከዛ በኋላ ደግሞ ሜላንኮሊክ ምናምን የሚባል ሰምታችኋላችሁ የሆነ ኢንትሮዳክሽን ቱ ሳይኮሎጂ ምናምን ስትማሩ ምንድነው ሰው በእንደዚህ አይነት ነገር አድርጎ ይከፋፍሏቸዋል ከዛ በኋላ አንድም ከአንድም ወደ ዜላ ዞራይል በመምጥነው ፕሩቭ ያለው ወለደ ሲ ድሮ አመነው ነበር ለካደስ የሚለው ወለቴ ነው ሁሉ ሳይንስ አሁን የተረዳሁት ነገር ቢኖር ባያዝት ነው በውስጥ ነው ብዙ ነገሮች አሉ ሰው አይለወጥም ለማለት ነው በቃ ዲተርሚኒዝም ከዚህ ተነሳ ምንድነው ሰው ሁሉ አይ አም ላይክ ዲስ ይላል ምን አድርግ ነው አይ አም ላይክ ዲስ ከዛ አልፎ ተርፎ ምን ማድረግ ጀምራል እንዲያው ሆሞሴክቹዋሊቲ እንኳን ወደ ምን ደረጃ መምጣት ጀምሯል እኔ እንደዛ ሆኜ ጌይ ሆኜ ነው የተፈጠርኩት ይላል አንድ ሰው